كم بس عزيزي Yeah.
دازم ونسيم حيلا Yeah, I'll be here.
ንጉሥኪ እግዚአብሔር አባቶቻችን ሊቃውንት መዘምራን አንቺ አምሳያና መተኪያ የሌለሽ የእግዚአብሔር ቤት ሆይ ተቀደሺ ኃይልንም ተቀበይ ንሺ እነሆ ንጉሥሽ መጥቷልና ማን መጥቷልና ንጉሥሽ መጥቷልና ብለው ነው ብርቅዬ የሆኑት ሊቃውንት መዘምራን ታይን የምናያቸው እንደ ቅዱስ ያሬድ በጣይመ ዝማሬ በእውነት ያስደሰቱን አባቶቻችን ይሄን ነው ያቀርቡልን ከፍ ባለ ምስጋና እግዚአብሔርን አመስግኑ
ترتبي Sadhu.
كدس عطوه
Time.
Yeah.